ሰላም እንድናችሁ ውድ የሲዲቲ ቤተሰቦቼ what is the difference ዛሬም ይዘነው የመጣነው ፓኬጃችን ነው። በዛሬው now እና no የሚለውን እናያለን። ምንድነው ልዩነታቸው የሚለውን በደንብ አድርገን አብራርተን እንመለከተዋለን። ምሳሌዎች አሉ፣ ለምን አይነት ፐርፐዝ እንጠቀማቸዋለን የሚለው ከሁለቱም ሁለት አይነት አጠቃቀም አላቸው እያንዳንዱ። ስለዚህ እሱንም እናያለን። ስለዚህ አሪፍ ትምህርት ነው የሚሆነው ከምሳሌዎች ጋር ሁለቱንም ለምን እንጠቀማለን የሚለው ከምሳሌዎች ጋር ነው። የሲዲቲ ነው እንግሊዝኛ ቋንቋን የምትማሩበት የዩቲዩብ ቻናል ነው። ሌሎችን ቪዲዮዎች እንለቃለን። ስለዚህ ገብታችሁ መከታተላችሁ እንዳትረሱ። አሁን በቀጥታ ወደ ዛሬው ትምህርት ልውሰዳችሁ። መጀመሪያ የምናየው ናው የሚለውን ነው። ሁለት አይነት አጠቃቀም አላቸው ብለናል። የመጀመሪያው አጠቃቀሙ ናውን የምንጠቀመው to have knowledge of something ስለሆነ ነገር እውቀት ሲኖራችሁ ስታውቁት ማለት ነው። ናው ማለት ማወቅ ማለት እንደሆነ ታውቃላችሁ። to have knowledge of something ስለሆነ ነገር እውቀቱ ሲኖራችሁ ትጠቀሙበታላችሁ። ምሳሌ እዚህ ጋር አስቀምጬላችኋለሁ። I know the answer ምርቱን አውቀዋለሁ እያላችሁ ነው። to have knowledge of something ስለሆነ ነገር እውቀት አላችሁ፣ ስለመልሱ እውቀት አላችሁ ማለት ነው። I know the answer። ሁለተኛው አጠቃቀማችን to be familiar with someone or something ለሆነ ነገር ወይም ለሆነ ሰው ያላችሁን ቀረቤታ የምትገልጹበት ነው። አውቀዋለሁ እያላችሁ የምትገልጹበት ነው ማለት ነው። I know Danny, he's my classmate። ዳኒን አውቀዋለሁ የክላስ ጓደኛዬ ነው እያላችሁ ነው። to be familiar with someone or something I know Danny, he's my classmate። ለሆነ ነገር ቅርብ ስትሆኑ ስታውቁት አውቀዋለሁ ለማለት ስትፈልጉ ነው። ዳኒን አውቀዋለሁ የክላስ ጓደኛዬ ነው እያላችሁ ነው። የክላስ አጋሬ እያላችሁት ነው ማለት ነው። ስለዚህ የናው አጠቃቀም ይሄንን ይመስላል። ከዚህ ውጭ አጠቃቀም የለውም። ናው ማወቅ የሚለውን ይገልጽልናል። to have knowledge of something ስለሆነ ነገር ያላችሁን እውቀት፣ እንዲሁም ደግሞ to be familiar with someone or something የሆነ ነገር ወይም ለሆነ ሰው ማወቃችሁን የምትገልጹበት ነው። አውቀዋለሁ፣ አውቃታለሁ ለማንኛውም ነገሮችም ይሆናል ለሰዎችም ይሆናል ትገልጹበታላችሁ ናውን። አሁን ደግሞ ወደ ኖ እንለፍ። እሺ ሌላኛው ከናው ጋር የሚመሳሰለው ቃላችን ኖ ነው። ይመሳሰላሉ ያልነው ስንጠራው ስንለው ነው እንጂ በትርጉም በፍጹም አይመሳሰሉም። ናው ፖዚቲቭ ነው፣ ኖ ደግሞ አብዛኛውን ኔጌቲቭ ላይ ነው የምንጠቀመው። የመጀመሪያው የኖ አጠቃቀማችን ኦፖዚት ኦፍ የስ ነው። የስ ስንል አዎ እያለን ነው። ኖ ስንል ደግሞ አይ እያለን ነው ማለት ነው። ኖ አይ ካንት ጎ ቱ ዘ ሲኒማ አይ ወደ ሲኒማ መሄድ አልችልም እያላችሁ ነው። ኖ አይ ካንት ጎ ቱ ዘ ሲኒማ አይ ወደ ሲኒማ መሄድ አልችልም እያላችሁ ነው። እዚህ ጋር የሚያሳየን የየስ ተቃራኒ ነው። አዎ የሚለውን አይ እያላችሁ እየተናገራችሁ ነው ማለት ነው። ሌላኛው ደግሞ ኔጌቲቭ ሪስፖንስ ነው። አሉታዊ የሆኑ ምላሾችን ስትሰጡ ኖን ትጠቀማላችሁ። እስቲ ምሳሌውን እንመልከት። ኖ አይ ዶንት ኢት ሚት በፍጹም ስጋ አልበላም እያለ ነው። ኖ አይ ዶንት ኢት ሚት አይ በፍጹም ስጋ አልበላም እያላችሁ ነው። ኔጌቲቭ ሪስፖንስ ነው። አሉታዊ የሆነ ምላሽ ነው ማለት ነው። ያልተስማማበትን ነገር እየመለሰ ነው። አሉታ ነው። ለኔጌቲቭ ሪስፖንስም ኖን እንጠቀማለን። በአጠቃላይ ግን ማወቅ ያለባችሁ ኖ ማለት ኔጌቲቭ የሆነ አይሆንም፣ አይደለም፣ በፍጹም፣ በጭራሽ የመሳሰሉትን ትርጉሞች ይሰጠናል። ናው የምንለው ቅድም ያየነው ደግሞ ማወቅን ነው። በተለያየ መንገድ የምታውቋቸው ነገሮች ይኖራሉ። ናው እያላችሁ መናገር ትችላላችሁ ማለት ነው። ልዩነታቸው ይሄንን ይመስላሉ። ሲጠሩ ግን የመመሳሰል ባህሪ ስላለባቸው እናጥራቸው ብለን ነው የዛሬውን ትምህርት ሁለቱ ቃላቶች ሊያደርግ ነው። ኤስዲቲቭ ነው። ትምህርቱ ከተመቻችሁ ይሄንን ቪዲዮ ላይክ ማድረግ ትችላላችሁ። እንዲሁም ቻናል ላይ በመግባት የሚመቻችሁን የእንግሊዝኛ ቋንቋ ትምህርት እየወሰዳችሁ መማር፣ እንግሊዝኛ ቋንቋችሁን ማዳበር፣ መለማመድ ትችላላችሁ። ቀጣይ 12 ሰዓት ላይ ነገ እንገናኛለን። እስከዛ ለሁላችሁም መልካም ጊዜ